አለቃው ህፃን ቪዲዮውን ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑን። ፊልሙ የሚጀምረው ቆንጆ ቤተሰብን በማሳየት ነው። ደስተኛ ባልና ሚስት ከልጃቸው ከቲም ጋር ይኖራሉ። ቲም ተወዳጅ ልጃቸው ነበረ። እሱም ይህንን የቤተሰቡን ፍቅር ለማንም ማጋራት አይፈልግም። ቲም የራሱ የሆነ ምናባዊ ዓለም አለው። በምናባዊ ዓለም ብዙ ጊዜ በተለያዩ ገጸ ባህሪያት ይጫወታል፣ እናም ካርቶንን ይሰራል። ቲም በአልጋው ላይ አንድ ቀን ምሽት ላይ ወላጆቹ የህፃን ወንድም ይፈልግ እንደሆነ ጠየቁት። ቲምም ጥያቄውን አልተቀበለም። ቲም እንደተኛም እናቱ እርጉዝ ሆና እናያለን። ቲም ተኝቶ እያለ ህፃናት ከየት እንደመጡ ማሰብ ይጀምራል። በምናቡ መንግስተ ሰማይ ይገባል፣ እናም ህፃናት ሲሰሩ ይመለከታል። ብዙ ቆንጃንጆ ህፃናቶችም ነበሩ። ህፃናቶቹ በላባ ሲነኩ ይስቁ ነበር። ነገር ግን አለቃው ህፃን አልሳቀም። ስለዚህም የህፃናት አለቃ ሆኖ ተመርጧል። አንድ ቀን ቲም የቢዝነስ ልብስ የለበሰ ህፃን በቤቱ ታክሲ ውስጥ ሲመጣ ተመልክቶ ተገረመ። ቤተሰቦቹም በኩራት ህፃኑን አንስተው ወንድም ሲሉ አስተዋወቁት። ቲም ለህፃኑ በሚሰጠው ትኩረትም ይቀና ጀመር። ነገር ግን ህፃኑ በዙሪያው ያልተለመደ ነገሮችን ስለሚያደርግ ቲም እየተጠራጠረው ነበር። የቲም ወላጆች ከቲም ይልቅ ለህፃኑ ትኩረት ይሰጡ ነበር። በዚህም ቲም ጭንቀት ገባው። ወላጆቹም የህፃኑን ታሪክ አልነገሩትም። ቲም በህፃኑም በጣም ተናዷል። ይህ በእንዲህ እንዳለ አንድ ቀን ሁሉም ሰው ተኝቶ ሳለ በድንገት ስልኩ ጮኸ። ቲም ቀስ ብሎ ወደ አለቃው ህፃን ክፍል ሄደ። ህፃኑም ስልክ ሲያወራ ተመለከተ። ቲም በሱ እድሜ ያሉ ህፃናት በትክክል እንኳን መናገር እንደማይችሉ አሰበ። ታናሽ ወንድሙ ግን በስልክ እያወራ ነበር። በዚህም የቲም ጥርጣሬ እየጠነከረ መጥቷል። ቲም ወደ ህፃኑ ቀርቦ አንተ ማነ? ከየት ነው የምጣከው? በቤት ውስጥ ቦታዬን ወስደሃል አለው። ቲም ለምንስ ልጅ እንደሚሆን ጠየቀው። ህፃኑ አለቃም ተልእኮ እንዳለው ነገረው። ትንሽ ገንዘብንም ለቲም ሰጥቶት አፉን እንዲዘጋ ነገረው። እውነቱን ለወላጆቼ እናገራለሁ ሲልም ህፃኑን አስፈራራው። አለቃው ህፃን ግን ልትሄድ ትችላለህ፣ እናም ልትነግራቸው፣ ነገር ግን አንተ በእኔ ስለተናደድክ ሊያምኑክ አይችሉም አለው። ቲም በዚህ በጣም ተናደደ። አንድ ቀን ግን ሚስጥሩን እንደሚያወጣ አስቧል። ቲም በህፃኑ አለቃ ላይ ማስረጃዎችን ማሰባሰብ ጀመረ። ተደብቆም የስለላ ማይክሮፎንንና መነጽርን ይሰራል። አለቃው ህፃንም ሌሎች ህፃናትን የሚጠራበትን ስብሰባ አዘጋጀ። ሁሉም ህፃናት አብረው እንደሚጫወቱም እያሰቡ ነበር። አለቃው ህፃንም የቲምን ተንኮል አውቆ ነበር። ቲም ንግግራቸውን ለመቅዳት እየሞከረ ቲም የህፃኑን አለቃ ሚስጥር ለቤተሰቦቹ ለማሳየት ዝግጁ ሆነ። ነገር ግን ሁሉም ህፃናት አስቆሙት። ቲም ከነሱ ለማምለጥ ሮጠ። በመጫወቻው ሜዳ ላይም ሁሉም ህፃናት ያሯሩጡት ነበር። ከዛም ካሴቱ የአለቃው ህፃን እጅ ይገባል። በሌላ በኩል የቲም ቤተሰቦች አንድ ላይ ሲጫወቱ ስላዩ ተደስተዋል። ልጆቹ አብረው ሲጫወቱ በማየታቸውም አምላካቸውን አመሰገኑ። አለቃው ህፃንና ቲም ካሴቱን መጓተት ጀመሩ። እንደ ድንገትም ከእጃቸው አምልጦ አስፓልት ላይ ይወድቃል። በድንገትም መኪና ይሰብረዋል። ይህም ቲም አሁን በአለቃው ህፃን ላይ ምንም ማስረጃ የለውም ማለት ነው። ከዛም አለቃው ህፃንና ቲም ሲጣሉ ቤተሰባቸው ይደርሳሉ። እነሱም ወንድሙ ትንሽ እንደሆነና እሱም ትልቅ እንደመሆኑ መጠን ሊንከባከበው እንደሚገባው ነገሩት። እዚያን ቀን በኋላም ወደ ውጪ ወጥቶ እንዳይጫወት ቲምን ከለከሉት። ቲም አሁን ብቻውን በክፍሉ ውስጥ ቀረ። እናም ራሱን ልክ በእስር ቤት እንዳለ ይቆጥር ነበር። እናቶቹንም በብቸኝነት ያሳልፋል። በሀሳቡም ከታሰረው አሻንጉሊቱ ጋር ያወራል። እዚህ በኋላም አለቃው ህፃን ወደ ቲም ይመጣል። አለቃው ህፃን ስለተፈጠረው ነገር ቲምን ይቅርታ ይጠይቀዋል።
አለቃው ህፃንም የምልክን ብትሰማ ኖሮ እዚህ ሁሉ ውስጥ አትገባም ነበር ይለዋል። ቲም አሁንም ድረስ ስለሱ ማንነት ምንም ነገር እንዳልገባው ይነግረዋል። አለቃው ህፃንም የመጣበትን ቦታ ለቲም ሊያሳየው ፈለገ። ይህንን ስንጠባ የማንታይ እንሆናለን፣ ልጆች የሚፈጠሩበት ቦታም ወስድሃለው፣ አንድ ላይ ሆነንም ማንም ሊያየን አይገባም ይለዋል። ከዚህ በኋላም የሚያስተዳድረውን ቦታ ያሳየዋል። የህፃኑ አለቃ ተግባርም ሰዎችን ለምን ከህፃናት ይልቅ ውሾችን ይወዳሉ የሚል ጥናት መስራትን ነበር። እዛም ቲምን ወደ ፎቶ ኤግዚቢሽን ያስገባዋል። እናም ከሱ በፊት የነበሩት ህፃናት አለቃ ተልእኳቸውን በሚገባ ስለጨረሱ ማስታወቂያ እንደተሰራላቸው ይነግረዋል። የህፃናት አለቃዎች ሁሉ የበላይ አለቃ የሆነችውንም ሴት ያስተዋውቀዋል። ቲም አለቃውን ህፃን ብዙ ጥያቄዎችን እየጠየቀው ነበር። አለቃውም ህፃን አፉን እንዲዘጋ አለበለዚያም ከስራው እንደሚባረር ያስጠነቅቀዋል። ቲም ከዚህ ብትባረር ምን ትሆናለህ ይለዋል። ብባረር እንደ ማንኛውም ህፃን እሆናለሁ፣ ቀንና ማታም ከእናንተ ጋር እኖራለሁ፣ ከዛም ቤተሰቦችህ ይወዱኛል። ይህንን ትፈልጋለህ ብሎ ይጠይቀዋል። ቲም በፍጹም ህፃኑ አለቃ ወደ ልጅ እንዲመለስ እንደማይፈልግ ነገረው። አለቃው ህፃንም ተልእኮውን ለመፈጸም የቲም እርዳታን ጠየቀ። ህፃኑ አለቃም ቤተሰቦቻቸው ትናንሽ ውሻዎች የሚፈጠሩበት ቦታ እንደሚሰሩ ነገረው። አብረዋቸውም ወደ ድርጅታቸው እንደሚሄዱ ነገረው። ቲም ግን ቅጣት ላይ እንዳለና ወደ ውጪ መውጣት እንደማይችል ነገረው። አለቃው ህፃንም ይህ ችግር እንደማይፈጥርባቸው ተናገረ። ለቤተሰቦቻችን እንደምንዋደድ እናሳያችኋለን፣ ከዛም የምንላቸውን ይፈቅዱልናል አለ። እዛም እንደ እቅዳቸው አደረጉ። ቲም ለታናሽ ወንድሙ ጥሩ እንክብካቤን ሲያደርግ ወላጆቹ ተመለከቱ። በመጨረሻም ወላጆቻቸው ቲም ለታናሽ ወንድሙ ጥሩ እንክብካቤን እያደረገ እንደሆነ አሰቡ። እናም የቲምን ቅጣት አነሱለት። አሁን ቲም ወደ ውጪ መውጣት ይችላል። ከቤተሰቦቻቸው ጋርም ወደ ድርጅታቸው ሄዱ። አላማቸውም አንዳንድ ፋይሎችን በመደበቅ አዲስ ቡችሎች እንዳይፈጠሩ ለማድረግ ነበር። በመጨረሻ ምስጢራዊው ፋይል የሚቀመጥበት ክፍል ደረሱ። እዚያም የድርጅቱ ባለቤት ቴሚንና ህፃኑን አለቃ ይይዛቸዋል። አለቃው ህፃንም መሪያቸው እንደነበር አስታወሰ። የቡችላ ድርጅት ኃላፊውም የህፃኑን አለቃ ወተት ጠርሙስ ሰረቀ። ከዛም ለቡችሎቹ በማጠጣት ለዘላለም ቡችላ ህፃናቶች ሆነው እንዲቀሩ አሰበ። ይህ በእንዲህ እንዳለም ቤተሰቦቻቸው ለስራ ሌላ ሀገር ለመሄድ ፕሌን ውስጥ ገቡ። እዚያም ቲምና አለቃው ህፃን ለማምለጥ ችለዋል። ነገር ግን የቲም ወላጆች ላይ ለመድረስ ዘግይተው ነበረ። ቲም በህፃኑ አለቃ ተናደደ። ለራሱ ድብቅ አላማም ቤተሰቡን በመጠበቁ ለራሱ ድብቅ አላማም ቤተሰቡን በመጠቀሙ ወቀሰው። ከዚህ በኋላም አለቃው ህፃን ከተወሰነ ማመንታት በኋላ ይቅርታን ጠየቀው።